ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። የዛሬው የሰፊው ምህዳር መሰናዶ ዋነኛ ትኩረቱን የሚያደርገው በአገሪቱ ውስጥ በሚገኙ የከፍተኛ የትምህርት ተቋማት ውስጥ እየተነሱ ያሉ ችግሮችን በመመልከት ችግሮቹ ምን እንደሆኑ፣ መፍትያቸው ምን ሊሆን እንደሚችል የምናነሳበት ውይይት ነው የሚሆነው። ከዚህ ርዕሰ ጉዳይ ጋር በተገናኘ ሊወያዩ እዚህ የመጡ እንግዶች አሉኝ። እንግዶች ላስተዋውቃችሁ ነው ወደ ውይይቱ ምንገባ ይሆናል። አጠገቤ የምትመለከቷቸው ዶክተር ሁሴን ከድር ይባላሉ። በአዲስ አበባ ዩኒቨርሲቲ የስነ ትምህርትና ባህሪ ጥናት ኮሌጅ ዲን ናቸው። እንዲሁም ደግሞ የፖሊሲና የስነ አመራር ባለሙያ ናቸው። ከእሳቸው ቀጥሎ የምትመለከቷቸው ደግሞ ዶክተር ኤርሲዶ ላንዴቦ ይባላሉ። የማህበረሰብ ጤና አማካሪ ናቸው። እንዲሁም ደግሞ የኑሮ ማፕ የሚል መጽሐፍ ደራሲ ናቸው። ከኔ ፊት ለፊት የምትመለከቷቸው አቶ አለማየሁ ሰይፉ ይባላሉ። የህግና የፖሊሲ ጥናት ባለሙያ ናቸው። እንዲሁም ደግሞ የቀድሞ የጅማ ዩኒቨርሲቲ የተማሪዎች ህብረት ፕሬዚዳንት ናቸው። እንግዶቼ እዚህ ድረስ ጥሬና አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን፣ እኔም ዘላለም ደረጀ ውይይቱን እየመራው እስከ ፍጻሜ አብሬያችሁ የሚቆይ ነው የሚሆነው። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ይህ ሰፊው ምህዳር ነው። እሺ፣ ወደ መጀመሪያው ጥያቄያችን እንግዲህ ስንሄድ በመግቢያ ላይ ለመጥቀስ እንደሞከርኩት በሀገሪቱ ውስጥ በሚገኙ ከፍተኛ የትምህርት ተቋማቶች ውስጥ የተለያዩ ችግሮች እየተነሱ ይገኛል። አንዳንዱ ቦታ ላይ የመማር የማስተማር ሂደቱ እንደተሰናከለ ነው እየተነገረ ያለውና ከዚህም የተነሳ ደግሞ ቀጣይ አስቸጋሪ የሚመስሉ ነገሮች ከፊት ለፊት እንዳሉ እየተገመተ ይገኛል እና በተለያዩ የትምህርት ተቋማት ውስጥ እየተነሱ ያሉት ችግሮች አሉ። ችግሮቹን ይሄ ችግሩ እንዲፈጠር ወቅታዊ ምክንያት የሆኑ ጉዳዮች የሚታወቁ ናቸው። ነገር ግን እንደው ስረ መሰረቱ ምንድን ነው? ብዙ ጊዜ ተቃውሞዎችም የተለያዩ ችግሮችም የከፍተኛ ትምህርት ተቋማቶች ላይ ነው የሚነሱትና ምንድን ነው ምክንያታቸው እንደዚህ አይነት ችግሮች የሚፈጠሩበት? ዶክተር ሁሴን ከርሶ ልጀምር። እንደሚታወቀው ያው የከፍተኛ ትምህርት ተማሪዎች የሚማሩበት በአስተሳሰባቸው በሚያገኙት እውቀት ልቀው ከፍ ወዳለ ደረጃ የሚሄዱበትና ስለ ነገ ህይወታቸው የሚያስቡበት ከፍተኛ ደረጃ ነው። የሚጠበቅባቸውም ትልቁ ነገር መማር፣ መረዳት፣ መጠየቅ እና መረዳት ነው የሚሆነው። ከዚህ ባለፈ የከፍተኛ ትምህርት ተቋማት ውስጥ የሚታየው አሁን የሚታየው አይነት ነገር እጅግ በጣም ዘግናኝና ወደኋላ የቀረ ይመስለኛል። ምክንያቱም እነዚህ ተቋማት እውቀት የምንገበይበት፣ ያልተረዳነውን ነገር የምንረዳበት፣ ነገ ወጥተን ማህበረሰቡን የምናገለግልበትን ክህሎት ተማሪዎቹ የሚያገኙበት ሜዳ ሆኖ እያለ አንዳንዴ የጦር ሜዳ በመሰለ መልኩ ተማሪዎች ሲገደሉ ሲደበደቡ ማየት እጅግ በጣም የሚያስከፋ ነገር ነው የሚሆነው። ምክንያቱም እነዚህ ተማሪዎች አንደኛ ባልተሟላ ኢንቫይሮንመንት ውስጥ ተምረው አንዳንዶቹ እጅግ በጣም በከፋ ህይወት ውስጥ አልፈው ትምህርታቸውን አሸንፈው በቤተሰባቸው ላይ ያለውን ጫና ሁሉ ችለው እዚህ የደረሱ ናቸውና የሚጠብቃቸው አካል አለ። አንደኛ ራሳቸውም ሰው ለመሆን የሚታገሉበት ቦታ ነው። ሁለተኛ ሳይመቸው ለምሳሌ እናት ከመቀነቷ ፈታ፣ አባት ጫማ ሳይኖረው አስተምሮ ለደረጃ ይበቃልኛል፣ እውቀት ሸምቶ ይመጣል፣ ነገንንም ይረዳል በሚል ሀሳብ ወደ ከፍተኛ ትምህርት ተቋማት የላካቸው ስለሆነ ቤተሰብም አገርም እነሱም ትልቅ ነገር ይጠብቃሉና በዚህ አይነት ደረጃ አሁን የሚፈጠረው ነገር እጅግ በጣም አሳዛኝ ነው የሚሆነው ብዬ ለመግለጽ እፈልጋለሁ። ምክንያቱ ምንም ይሁን ምንም አሁን ባለንበት ሴንቸሪ የሰው ህይወት መጥፋት የለበትም። በተለይም
ባህር ኤጁኬሽን አከባቢ እንዲህ አይነት ነገር ሲሆን ማቆም የለውም መቋጫም የለውም እና ያገር ጉዳይ ነው የሚሆነው ስለዚህ ይሄ የተለየ አቴንሽን ተሰጥቶት ካልታየ በስተቀር እጅግ በጣም አሳዛኝ ነው የሚሆነው ምንድነው መሰረቱ ከጀርባው ያለውስ ምንድነው የሚለው ይሄ በደንብ መጣራት አለበት እኔ ኦፍ ዘ ካፍ አሁን ይሄ ነው ያ ነው ማለት አይቻለሁ ገስ ልናረጋቸው የምንችላቸው ነገሮች አሉ በእርግጠኝነት ግን መናገር የሚቻለው ሊማር የመጣው ተማሪ የሚያነሳው ጉዳይ አይደለም ከዛ ውጪ ያሉ ኃይሎች የራሳቸውን ኢንትረስት ወደዛ ለማስገባት እነዚህን ተማሪዎችን ለመጠቀም የሚዳዱ ኃይሎች የሚያደርጉት ይመስለኛል ማንንም ይሁን ማንንም ያሙኔ ቁማር ነው የሚሆነው መጥፎ ቁማር ለምን በሰው ህይወት መጫወት እጅግ በጣም አደገኛ ነው በተለይም በከፍተኛ ትምህርት ተቋማት ውስጥ ባሉ ተማሪዎች ህይወት ላይ እንደዚህ ያለ ነገር ሲመጣ ለሀገርም ለህዝብም ለወደፊት አብሮ መኖርም ከፍተኛ አደጋ ስለሆነ ሊታሰብበት የሚገባ ነው ይገምታለሁ ምንድነው ምክንያቱ ለሚለው ብዙ ነገር ማንሳት ይቻላል ነገር ግን በጥናት የተደገፈ በመረጃ የተደገፈ መሆን ስላለበት ኦፍ ዘ ካፌ ነው ማለት ይቸግረኛል እኔ ከ 2003 ነው ኑሮ ማፕ የተጻፈው ኑሮ ማፕ ላይ አንድ ቻፕተር አለ በዚህ ጉዳይ ላይ ማለት ሲምፕል ምሳሌ ስቶሪ አስቀምጠን ለምሳሌ ትምህርት ቤት ውስጥ ኤርሲዶ የሚባልና ሃጎስ የሚባል ጎረምሳ በገርል ፍሬንድ ተጣልተው እንዴት አድርጎ ይሄ የግሩፕ ጠብ ይሆን እንደሚል ቀጥሎም ሌላ ቅርጽ እንዴት እንደሚይዝ ማለት ነው ሶ ወደ እኔ ወደ አራት አይነት ኮዞች በደንብ ይታዩኛል አንደኛው እንደ ሩት ኮዝ ኢንዲቪጁዋል ቲንኪንግ እየጠፋ ግሩፕ ቲንክ እየነገሰ የመጣበትና ወጣቶቹ ተማሪዎቹ ኢንዲቪጁዋሊ ቆመው ማሰብን እየተዉ በግሩፕ ግሩፑ ብሔር ሊሆን ይችላል ሃይማኖት ሊሆን ይችላል ሰፈር ጎጥ ሊሆን ይችላል ግሩፕ ቲንክ በጣም እንትን ያለበት ነው ሁለተኛውና በጣም ፋንዳሜንታሉ ነገር ደግሞ እነዚህ ልጆች ከኢትዮጵያ ሶሳይቲ የተቀዱ ናቸው በኢትዮጵያ ሶሳይቲ ውስጥ በሐሳብ መለያየትና እንደፈለጉ በሐሳብ መጨቃጨቅ ቀለል ተደርጎ የማይታይ እና ወደ ኃይል ወይም ወደ ጉልበት ኢዝሊ የሚሄድና ጉልበትን በቀለል አርጎ ማየት ጉልበት አጠቃቀምን ቀለል አርጎ ማየት ሁለተኛው ነው ከተረቱ ጭምር ማለት ነው ሰዎች ነገሩ ነው እንጂ ጩቤ ሳይጎዳም ነው የሚሉት እዚህ ሀገር እኔ ሐኪም ነኝ ጩቤ በጣም ነው የሚጎዳው ነገር ምንም አይጎዳም እና ሰዎች ነገርን መፍራት የለባቸው ተማሪዎችም ይሄ ነው ችግር ያለባቸው በእግር ኳስ ቢጨቃጨቁ በአርሰናል ማንቸስተር ዘለው ቦክስ መሰንዘር ይቀላቸው ስለዚህ ሁለተኛው የኃይል አጠቃቀም ቀለል ተደርጎ ባህላችን ውስጥ የሚታይ መሆኑና ልጆቹም ከዛ የተቀዱ መሆናቸው ነው ሶስተኛው የህይወት ክሎት ልጆቹ በበቂ የሌላቸውና ትምህርት ቤቶቹም ስርዓትና ሲስተም የሌላቸው ህግና የህይወት ክሎትን በሚያዳብር መልኩ በቂ እንትን የላቸውም ለዚህ እኔ ዩኒቨርሲቲዎቹ ሲከፈቱ አንድ ሁለት ዩኒቨርሲቲዎች እጄ ነበር የህይወት ክሎት ስልጠና ለመስጠት ማለት ነው እና ተማሪዎቹ ጋር ባደረኩት ዲስከሽን ተማሪዎቹ በጣም ልጆች ናቸው ትንሾች ናቸው የህይወት ክሎታቸው በጣም አነስተኛ ነው ያ ችግር አለ እና ጉዳዮቻቸውን ቀለል ወደ ኃይል ወደ ጠብ ሳይሄዱ የማስረዳት ክሎታቸው አነስተኛ ነው ስለዚህ ያ የሚፈጥርባቸው ነገር አለ ስለዚህ ግሩፕ ቲንክ ኃይልን ቀለል አድርጎ ማየት ህግና የህይወት ክሎት አጥሯቸው ያለ አራተኛው የውጭ ኢንተርቬንሽን ነው አራተኛው የውጭ ኢንተርቬንሽን ማለት የፖለቲከኞች የአክቲቪስቶች የክፉ ሰዎች ኢንተርቬንሽን ነው ፕላስ እኔ አንድ ዶክተር ቀድም ያለው ጋር በጣም የምስማማው ያንዳንዱ ኢንሲደንት ሲሪየስ የሆነ ኢንቨስቲጌሽን ይፈልጋል እኔ ወጣቶችን ልጆች እንዳየዋቸውና ዩኒቨርሲቲ ተማሪዎችን እንዳየዋቸው they are not capable of killing people ሲምብለስታ ያጨውናል የ18 19 የ20 አመት ልጆች ናቸው ሰው ደብድቦ ይመግደል ወይም ስለት ይዞ ሰው ይመውጋት እዛ ካፓሲቲ የደረሱ አይነት አይደሉ ልጆቹ ማለት ፕላስ በአካዳሚም ሪሌቲቭሊ የተሻሉ ሆኖ ማትሪክ ያለፉ ናቸው ስለዚህ ይሄ የነሱ ስራ አይደለም ብለው ለሚከራከሩ አንዳንድ ሰዎች ጥሩ መረጃ ሊሆን ይችላል ግን ከመደምደም በፊት ዶክተር እንዳለው እንትኑን ብናየው ጥሩ ነው ስለዚህ ልጆቹ እነዚህ ነገሮች ስለጎደሏቸው ክሊር ራእይ ስለሌላቸው
ኢዝሊ በሽሽቁ ውስጥ የሚገቡ ናቸው። በሽሽቁ በእግር ኳስ ሊጀምር ይችላል፣ በሽሽቁ በምንም ሊጀምር ይችላል። ሶ አንዴ በሽሽቅ ደግሞ ከተገባ ኤስካሌሽን ነው እና ይሄንን እንዳልኩ 2003 መጻፌ ላይ ጽፌ ዘንድሮም ሲታተም ብዙ ዲስትሪቢዩት አድርገናል መጻፍ እንዴት ከዚህ መውጣት እንደሚቻል ልጆቹ በመጀመሪያ ኢንዲቪዲዩአሊ መቆም አለባቸው ወደሚለው ማለት ነው። እሺ አመሰግናለሁ። እኔ እንግዲህ የዚህ የከፍተኛ ትምህርት ተቋማት የተማሪዎች ችግሮችን በተመለከተ በሁለት መልኩ ነው መመለከተው መሰረታዊ መንስኤ ብዬ የምወስዳቸው። የመጀመሪያው አጠቃላይ የሀገሪቷ መዋቅራዊ ፕላትፎርም እና እዛ ውስጥ ያለው ፍትጊያ ዩኒቨርሲቲ ውስጥ ዘው ብሎ መግባቱ ነው። ሁለተኛው ደግሞ የከፍተኛ ትምህርት ተቋማትን የሚያስተዳድሩ አካላት ራሳቸው ኮሚትመንት ለህግ የበላይነት ያላቸው ኮሚትመንት እጅግ ዝቅተኛ ሆኖ መገኘት ነው ብዬ ነው የምወስደው። እንግዲህ በኢትዮጵያ ተማሪዎች ውስጥ በተለይ ከወቅት ከኮንቴምፖራሪ የኢትዮጵያ ተማሪዎች እንቅስቃሴ ውስጥ እኔም አልፌበታለሁኝና ለምሳሌ ሂደቱ እንዴት እንደነበረ ትንሽ ወደኋላ ብንወስደው ዛሬ ላይ ለደረስንበት ጥሩ እንትን ይሰጠናል ብዬ አስባለሁኝና ለምሳሌ በኢትዮጵያ ውስጥ የኢትዮጵያ ተማሪዎች ሲታገሉ የነበረው ለአጠቃላይ ለኢትዮጵያውያን የመደብ መብት መከበር አጠቃላይ ለጭቁን ለሆነው ኢትዮጵያ በሙሉ ነበር ሲደረግ የነበሩ ትግሎች ኢትዮጵያ ላይ ተማሪዎች እንቅስቃሴ እና የ1970ዎቹ የ1960ዎቹ እንቅስቃሴዎች በአጠቃላይ መሬት ላራሹ ብትል የእምነት ለምሳሌ የእስልምና ሃይማኖት ተከታዮች መብታቸው ይከበር ብሎ የጮሁት ሁሉም ተማሪዎች ናቸው በጋራ ማለት ነው። ዲቫይደር ሳይሆኑ ሳይከፋፈሉ እና ይሄ ነገር እንግዲህ ሮል እያደረገ ረጅም ጊዜ ከወሰደ በኋላ መጨረሻ ላይ የኛ ትውልድ 19 ለምሳሌ ነው 1998 ነው ዩኒቨርሲቲ የገባውትኝና የኢትዮጵያ ተማሪዎች ከምርጫ 97 እና ከምርጫ 97 በኋላ በሚባል ሁኔታ የግጭት ሁኔታዎችን እናስቀምጣቸው እንችላለን። እስከ ምርጫ 97 ዓመተ ምህረት ድረስ ኢህአዴግ ስልጣን ይዞ ተማሪዎች የነበራቸው ግጭት ከመንግስት ጋር ከመንግስት ፖሊሲ ካፈጻጸም ጋር ነው እንጂ ተማሪዎች እርስ በርሳቸው አንዱ ሃይማኖት አንዱ ብሔር አንዱ በሌላ ጉዳይ ላይ አይጋጩም ነበር። ምርጫ 97ን ተከትሎ ራሱ መንግስት በምርጫ 97 ላይ በደረሰበት ከፍተኛ ኪሳራ ያንን ለማካካስ ሙሉ መዋቅሩን ዩኒቨርሲቲ ላይ መዘርጋት ጀመረ። ስለዚህ ይሄ አሁን የምንመለከተው የፌደራል ስትራክቸር ኢህአዴጋዊ የፌደራል ስትራክቸር ነው ማለት ማለቴ የሀገሪቷን አይደለም። ያ ማለት ለምሳሌ አራቱ ብሔራዊ ድርጅቶች ሙሉ ለሙሉ እግራቸውን ተከሉ ዩኒቨርሲቲ ውስጥ። ከ97 በፊት ተማሪዎች የሚያነሷቸው ሐሳቦች እንኳን ግጭት ቢኖራቸው ወይ በፖሊስ ወይንም ደግሞ በዩኒቨርሲቲው ህግና ስርዓት ነው መፍትሄ የሚሰጣቸው። ከ1997 በኋላ ግን መንግስት ዩኒቨርሲቲ ውስጥ ያለው ወጣቱ ትኩሱ ኃይል ከዚህ በኋላ እየደገፈኝ የሚሄድ ስላልሆነ እዛ ዩኒቨርሲቲ ውስጥ ሐሳቡን አስገዝቼ መውጣት አለብኝ ብሎ ሙሉ ለሙሉ በእያንዳንዱ ዩኒቨርሲቲ አደረጃጀቱን ይዘረጋው። እነዚህ አደረጃጀቶች ፌክ የሆነ ኮሙኒኬሽን በተለያዩ ብሔር ወይም በተለያየ ቋንቋ በሚናገሩ ተማሪዎች መካከል ፈጠሩ። ያ ፌክ ኮሙኒኬሽን ግን እውነት ከልብ የመነጨ ጀኑዊን አይደለም። ስለዚህ ጀኑዊን ባለመሆኑ በተማሪዎቹ መካከል የሚፈጠሩ ግጭቶች አነሱን በዛ ከ98 ዓመተ ምህረት ጀምሮ በዩኒቨርሲቲዎች ግጭቶች ይከሰታሉ። ግጭቶቹ ሲከሰቱ በኢህአዴግ የግምገማ ስርዓት ግለሂስ ሂስ ወይም ደግሞ ነገ ከነጎዳ ፖለቲካል ኢኮኖሚው ላይ አንድ ተማሪ በሚያደርገው እያንዳንዱ እንቅስቃሴ ግጭት ውስጥ ልግባ አልግባ የሚለው ስመረቅ እኔ ፖለቲካል ኢኮኖሚው ላይ ምን አይነት ኢፌክት ይፈጥርብኛል ብሎ ገምግሞ ነው እንጂ ከወንድሙ ወይም ከእህቱ ጋር ግጭት ውስጥ መግባቱ ትክክል አይደለም የሚል ግምዳሜ ለራሱ ሰጥቶ አይደለም። ስለዚህ መጀመሪያ በመሰረታዊነት ፌክ የሆነ ስትራክቸር ዘርግተናል እና አሁን እንካ በዚህ ተጫውት ካልክ በኋላ መልሰ እነዚህን ወጣቶች ደግሞ መውቀስ አግባብነት ያለው አይመስለኝም። ስለዚህ አንዱ መሰረታዊ ችግር በዚህ አኳን መታየት አለበት። እዚህ ውስጥ በነገራችን ላይ ተማሪዎቹ ራሳቸው ሁሉም ተማሪ ግጭት ፈላጊ አይደለም፣ በጣም ጥቂት ተማሪዎች ናቸው። በጣም ጥቂቶቹ ተማሪዎች በመንግስት ፖሊሲ ስርዓት ተደጋፊዎች ናቸው።
ከ1998 ዓመተ ምህረት ጀምሮ በሁሉም የኢትዮጵያ ዩኒቨርሲቲዎች ሄዳችሁ ገምግሙ የምታገኙው ነገር በየአካባቢው ላይ ችግር የሚፈጥሩ ልጆች ወይ በክልል መንግስታት የጸጥታ አካላት ወይ በፌደራል የሆነ ልዩ የሆነ ኃይል ብቻ ፖሊሲ ፍሬምወርክ ድጋፍ ያላቸው ናቸው። ለዛም ነው እነዚህ ጥቂቶቹ በጣም ብዙዎቹን ተማሪዎች እያሸማቀቁ ችግር ተፈጠረ እየተባለ እናቶች በአሁኑ ሰዓት በየቦታቸው በየቤታቸው ያለቀሱ ያሉት ማለት ነው። ሶ አሁን ኮሚትመንቱ እዛ መንግስት ጋር እንዳለ ችግሩ እዛው መንግስት ጋር እንዳለ ግልጽ ሆኖ መቀመጥ አለበት። የከፍተኛ ትምህርት ተቋማትን የሚያስተዳድረው ኢንስቲትዩሽን ይሄ ክሊርሊ አንደርስታንድ አድርጎ በዚህ መንገድ ሊሄድበት ይገባል የሚል እምነት አለኝ። ሁለተኛው መሰረታዊ ችግር ብዬ የማስበው ለህግ የበላይነት የዩኒቨርሲቲ አስተዳደሮች ራሳቸው ሙሉ ለሙሉ የተዘጋጁና ፈጻሚዎች አለመሆናቸው ነው። የዩኒቨርሲቲ ተማሪዎች ሁላችንም ከደሃ ቤተሰብ ወጥተን ነው ዩኒቨርሲቲ የገባ ነው። ተምረን ተመርቀን ሰው መሆን ነው የምንፈልገው። እና የዩኒቨርሲቲ ተማሪዎች የዩኒቨርሲቲውን ዲሲፕሊን ሩልስ ያሉትም የዲሲፕሊን ህጎች በነገራችን ላይ ለምሳሌ አንድ ዩኒቨርሲቲ ሄደ ብትጠይቅ አንድ ነው። በየጊዜው ግን የዩኒቨርሲቲ ለምሳሌ ከዚህ በፊት 10 ችግሮችን አስተናግዶ ሊሆን ይችላል። 10 ችግሮችን ያስተናገደ ዩኒቨርሲቲ እኮ ቢያንስ 5 ኮድ ኦፍ ኮንዳክት ተጨማሪ ሊኖረው ይገባል። እዛው አንድ ላይ ቦታ ላይ ረብጦ ነው ያለው እስካሁን ድረስ ማለት ነው። ስለዚህ ኢቭን ያንኑ ያቺን አንድ ሩልስ ኮድ ኦፍ ኮንዳክት ለተማሪዎች አያስረዱም። አንደኛ ካስረዱ በኋላ በትክክል ያ ሩል ኦፍ ይሄ ኮድ ኦፍ ኮንዳክት እንዲተገበር አይደረግም። አድሏዊነት ይኖራል። ከዩኒቨርሲቲ አስተዳደሮችና ከችግር ፈጣሪ ተማሪዎች ጋር ተያይዞ ከማንነት ከአካባቢ ተወላጅነት ከነዚህ ጋር ተያይዞ ያንን የዩኒቨርሲቲ ኮድ ኦፍ ኮንዳክት በትክክል አለመፈጸም አለ። እና እዚህ ውስጥ አንድ ጊዜ የገጠመኝ ነገር ልንገር። እኔ የጅማ ዩኒቨርሲቲ የተማሪዎች ህብረት ፕሬዚደንት ሆኜ የተወሰኑ ተማሪዎች ግቢ ውስጥ ሁከት ለመፍጠር እንቅስቃሴ ማድረግ ጀመሩ። ኢንፎርሜሽኑ ደረሰኝ፣ ለግቢው ፖሊስ አሳወቅኩኝ። ሁከቱን ለመፍጠር ግን እንቅስቃሴ ሲደረግ ፍሬሽ ተማሪዎችን ነው ሲኒየሮቹ እየጠሩ ሂዱና ይሄን አድርጉ ሲሉ የነበረው። ስለዚህ ምንድነው ያደረግነው እኛ ፍሬሽ ተማሪዎች ምግብ የሚመገቡባቸው ካፌዎች ላይ ማለት ነው ከዩኒቨርሲቲ የሚያስባርሩ የዲሲፕሊን ህግ ክፍሎችን ሁለት ሁለት ገጽ በእያንዳንዱ በር ላይ ለጠፍን። ሲኒየሮቻችንን አንታዘዝም አሏቸው። ያ ግጭት ከሸፈ። from the very beginning አከሸፍ ነው ማለት ነው። ስለዚህ የዩኒቨርሲቲውን የዲሲፕሊን ህጎች ከማሳወቅ ጀምሮ ገብቷል አይደል? ከማሳወቅ ጀምሮ እስከ ማስፈጸም ያለው የዩኒቨርሲቲ አስተዳደሮች የኮሚትመንት ችግር ሁለተኛው መሰረታዊ ሩት ኮዝ ነው ብዬ ነው የምወስደው። እሺ፣ እጅግ በጣም አመሰግናለሁ። እንግዲህ አሁን እናንተ ያነሳችኋቸውን ሐሳቦች በኋላ ላይ መፍትሄው ላይ የምናነሳቸው ነገሮች አሉ። በቡድን ማሰብ፣ ጉልበትን ቀለል አድርጎ መመልከት፣ የህግ ክህሎት፣ የህይወት ክህሎት እንደ በበቂ ደረጃ አለመኖር የሚሉ ሌላ መዋቅራዊ ችግሮች ራሳቸው መኖራቸው፣ የህግ የበላይነትን በከፍተኛ የትምህርት ተቋማት ውስጥ ለማስረጽ ኮሚትመንት አለመኖር በሚፈለገው ደረጃ የሚባል ነገር አለ። የውጭ ጣልቃ ገብነትም ደግሞ በተወሰነ መልኩ መኖር የሚሉት ነገሮች አሉ። እነዚህ አሁን ያነሳቸዋቸውን ነገሮች የምንመለስበት ሆኖ ምናልባት መፍትሄም የሚጠቆሙት ያው የእነዚህ ችግሮች ግልባጭ ስለሚሆን እስቲ አንደኛው ነገር ላይ እንነጋገር። ይሄ የውጭ ጣልቃ ገብነት የሚለው ነገር ማለት ነው። እንግዲህ ቅድም እንዳነሳውላችሁ የከፍተኛ ትምህርት ሚኒስተር የሚኒስተር ዴታ የሆኑት ሲናገሩ ምን ብለዋል? ከውጭ ወደ ውስጥ የሚገቡ ሰዎች አሉ። ተማሪዎች በራሳቸው አይደለም ይሄኛውን ነገር እያደረጉ ያሉት። ምናልባት እናንተ ካነሳችኋቸው ሐሳቦች ጋራ የሚዛመድ መስሎ ስለታየኝ ነው ይሄን ነገር የማነሳውና የውጭ ጣልቃ ገብነት የሚለው ነገር አለ የሚል ነገር ተነስቷል። የውጭ ጣልቃ ገብነት ስንምለው እንግዲህ በተለያየ መንገድ ልንመለከተው እንችላለን። ብዙ ጊዜ ሰዎች የሚያነሱት የፖለቲከኞች የፖለቲካ ፓርቲዎች ከኢህአዲግም ውጭ ያሉ የፖለቲካ ፓርቲዎች ገብቷል ከፍተኛ የትምህርት ተቋማት ውስጥ ይላሉ። እዚህ ላይ ምንድን ነው ልንል የምንችለው? አንዳንዱ ነገር ኮንሰፕቹዋሊ ማለት አይ ቲንክ አስፈላጊ ይሆናል። አሁን ከተነሱትም አንጻር የትምህርት ተቋማት በማንኛውም ሌቭል ቢሆኑ በተለይ በከፍተኛ ትምህርት ተማሪዎቹ ዝም ብሎ ባዷቸውን አይደለም የሚመጡት። ብዙ ነገር አላቸው ከጀርባቸው። the way they brought up ባህል የሆነ ባህል ውስጥ ነበሩ።
አስተዳደጋቸው የፖለቲካ ይታላቸው የሃይማኖት የብሔር ወታቢው ምን ብሎ አይደለም የሚገቡት ይሄን ሁሉ ጀርባ ይዘው ነው የሚመጡትና ትምርት ቤት ሲመጡ ወይም ከፍተኛ ትምርትም ሲመጡ ይሄንን ይዘው ነው የሚመጡት ይሄ መታወቅ አለበት ግልጽ ነው ነገር ግን የትምርት ተቋማት ለዚህም ነው የትምርት ተቋማት they are at the vertex of conflicting values የሚባለው እነዚህን ቫልዩዎች አቻችለው እዛ ውስጥ የሚደረገው ነገር የመማር ማስተማር ጉዳይ ላይ ብቻ እንዲያተኩር የሚታሰበው ለዚህ ነው ስለዚህ አንድ መምህር ሲያስተምር ወይም አንድ የዩኒቨርሲቲ ፕሮፌሰር ሲያስተምር ማድረግ ካለባቸው ነገሮች አንዱ እነዚህን ነገሮች አይ ለምሳሌ ክፍል ውስጥ ተማሪ ተቀምጦ ከየትኛው ብሔር ነው ከየትኛው ሃይማኖት ነው ከየትኛው ሰፈር ነው ከየትኛው ክልል ነው የሚባል ነገር የለም ሁሉም መጥቷል ስታንዳርድ ነው ዘጋ የመማር ማስተማር ስራ ነው የሚካሄደውና አይ ቲንክ ይሄ መታሰብ ያለበት ይመስለኛል ቢካዝ ከታች ጀምሮ እስከ ላይ ድረስ የተማሪዎች ባህሪ ጀርባቸው ይለያያል ያንን አንድ ላይ አምጥቶ ክፍል ውስጥ ሁሉም ተማሪ አንድ ነው ለማንም ስለዚህ ተቋማት ትልቅ ነገር የሚሰሩት በተለይ የትምህርት ተቋማት ይሄንን ስታብሊሽ ማድረግ ነው እነዚህ የተቋማት የትምህርት ተቋማት በአጠቃላይ በተለይ የከፍተኛ ትምህርት እንደ አንድ ሲስተም ነው ብቻቸውን ደሴቶች አይደሉምና በውስጣቸው ሲስተም አላቸው የራሳቸው የሆነ አሰራር ማይክሮፖለቲክስ የሊደርሺፕ የብቃት እነዚህ በሙሉ አብሮ የሚታዩ ጉዳዮች ናቸው እንደ ሲስተም የቆመ ሆኖ ደግሞ ከውጪ ኢንቫይሮንመንት ጋር ግንኙነት አላቸው ሱፕራ ሲስተም የምንለው የፖለቲካ ኢንቫይሮንመንት ኢኮኖሚክ ኢንቫይሮንመንት ሶሾ ካልቸሩ ማህበረሰቡ ያሉበት ይሄ ሁሉ ይደመራል አሁን አንተ ላነሳው ጥያቄ የውጪ ጣልቃ ገብነት እኔ እንደሚመስለኝ በግል ከኤክስፒሪንስ ብዙ አመት አስተምሬያለሁ ዩኒቨርሲቲ ውስጥ ተማሪዎች ሆም ብለው ለመጣላት ለመገዳደል ለመደባደብ አይመጡም እስካሁን ባየነው ኤክስፒሪንስ አሁን ያለው ሁኔታ እንዳለ ሆኖ ማለት ነው ከጀርባቸው ያለውን ነገር ይዘው የመጡት እንዳለ ሆኖ መቻቻልን የሚያውቁ መነጋገር የሚችሉ ቢረዱ እንደውም ተዋይተው ዲቤት አርገው ሐሳባቸውን መግለጽ የሚችሉ አይነት ልጆች ናቸው ዩኒቨርሲቲ ውስጥ ምናያቸው ነገር ግን ከውጪ አሁን ቀድም እንደነሳሁም የተለያዩ አካላት ኢንትረስት አላቸው ዩኒቨርሲቲ ውስጥ ያንን እጅ አስረዝሞ ወደ ዩኒቨርሲቲ የገባ ከሆነ አደጋ አለው ለምሳሌ አሁን የሚታየው ብሔር ተኮር አይነት ነገር እጅግ በጣም አስከፊና ጥንቃቄ የሚጠይቅ ነው እኔ ብዙ ጊዜ ማነሳቸው በብሔር ጉዳይ በሃይማኖት ጉዳይ በከፍተኛ ትምህርት ተቋማትና በትምህርት ቤቶች አከባቢ የሚደረግ ነገር ልዩ ጥንቃቄ ካልተደረገ በስተቀር እቺን ሀገር ወደ ኋላ ይመለሳታል ወደ ኋላ መመለስ ብቻ ሳይሆን አደገኛ ሁኔታ ውስጥ ይከታታል ለዚህም ነው መንግስት ሁሉ ጊዜም እንደዚህ አይነቶች ነገር ሲፈጠሩ በፍጥነት አክሽን መውሰድ አለበት ይሄ ቆና ጣራለን እስኪ ምናምን የሚባል ነገር ሳይሆን ወዲያውኑ ማጣራቱን ከሆነ ኢሚዲየት ከዞን አውቆ አክሽን መውሰድ ያስፈልጋል በተለይ ከውጪ ጣልቃ ገብነት ካለ ማለት ነው ወል የተለያዩ ኢንትረስቶች አሉ አሁን እንደምታዩ ነው የፖለቲካል ኢንቫይሮንመንቱ ተርሞይል ነው ተርቡለንስ አለውና ያንን ኢንትረስት ወደዛ ለማስገባት በሰው ህይወት የምንጫወት ከሆነ አደጋ ነው ስለዚህ መንግስት ይሄንን አጣርቶ ማስቆም መቻል አለበት ማስቆም ብቻ ሳይሆን ግልጽና ህብረተሰቡ ሊያውቀው የሚገባውን እርምጃ መውሰድና ማሳየት አለበት ትራንስፓረንት መሆን አለበት ማሳነስም አንዳንዴ አስቸጋሪ ነው ለምሳሌ በኳስ ነው የተጣሉት ምናምን ነው ድሮም ቢሆን በኳስኛም ትምህርት ቤት ሆነን እንጣላለን እንነጋገራለን ግን ከዛ በተረፈ ልጆች ዶርም ድረስ ገብተ ሰው የምትገልበት የታጠቀ ክፍል መጥቶ ሰው የሚገልበት አይነት አሰራር አልነበረም ይሄ እንግዲህ ግድያ ለዚች ሀገር ካሁን በኋላ መፍትሄ አይሆንም የ60ዎቹ የ70ዎቹ የሚበቃን ይመስለኛል ያ ጄኔሬሽን በመገዳደል ነው ያለፈው ከዛም በኋላ ድርግም ያንኑ ተግባር ነው የፈጸመው የ27ቱ ዓመት ታሪካችን ከዚህ የተለየ አይደለም ማሰር መደብደብ እንደዚህ አይነት ነገር የራስን ሐሳብ ለማሳመን ለማስገባት ሌሎችን መጠቀም ይሄ አደገኛ አካሄድ ስለሆነ መንግስት ልዩ ትኩረት ሊሰጠው ይገባል በተለይም
የሳይንስ እና ከፍተኛ ትምህርት ሚኒስተር ያግሪቱ መንግስትም ይሄንን ለነገ የሚባል ነገር እኮ አይደለም ይሄ በቃ ይሄ ከተበላሽ አገር ተበላሽ ስለሆነ ልዩ ትኩረት ሊሰጠው ይገባል ብዬ ገምታለሁ። ማን ነው ጣልቃ የገባው እንዴት ነው እነማን ናቸው የሚለውን መንግስት ያውቃል እኮ ኦብቪየስ ኢንቨስቲጌሽን ይፈልጋል መንግስት ያውቃል ያንን አውጥቶ የወሰደውንም እርምጃ ጭምር ግልጽ በሆነ መልኩ ለህዝብ ማሳወቅ አለበት። ይሄ ካልሆነ ወላጅ ሙክ ከንሰርን አላሁ ቅድም የነገርኩ እናት ከመቀነቷ ፈታ ወደ ትምህርት ቤት ስትልከው የሆነ ነገር ይዞልኝ ይመጣል ብላ ነው። አሁን ያየነው አሁን ሰሞኑን የሞተ ልጅ ሬሳ ነው የተላከላቸው አስክሬን። ይሄ ኢሞሽናል ያደርጋል። ስለዚህ ለትምህርት ተቋማትም ለከፍተኛ ትምህርትም ያለን እምነት ይሸረሽራል። ወላጅ ልጁን ወደ ትምህርት ቤት ሲልክ አምኖ ነው የሚልከው። ስለዚህ ቀደም ከዚህ ጋር ሲነሱ የነበሩ የብቃት ችግሮች ማብሮ ሊታዩ ይገባል እኔ እንደሚመስለኝ። ምክንያቱም እነዚህ higher education institutions are ለውጥ መጥቷል ለውጥ ሂደት ላይ ነው እንደዚህ ስንል ለመሆኑ ተለውጣሉ ይብለም አጣያቂ ነው። higher education institutions በነበሩበት ነው ይቀጥለው ቀደም ወንድሜ ከዛ ለማንሳት ሞክሯል። ባለፉት 27 አመታት ውስጥ የፓርቲ manipulation የፖለቲካ manipulation እነዚህ institutions ውስጥ ነበር በግልጽ ነበር። ስለዚህ ያንዳንዱ ድርጅት ተወካለው እዛ ውስጥ ዝም ብለው የሚውሉ ሰዎችም አሉ። እነዚህ ተርሞይል የመፍጠር አይነት ቴንደንሲ ከዛም አልፎ አሁን ትንሽ የለውጥ ብልይታውም ስላለ እችንም ለማጨናገፍ ጭምር የሚሰራ ነገር ካለ አይ ቲንክ የሚመለከተው አካላት እርግጫ መስደድ ያለባቸው ይመስለኛል። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።